السلام عليكم ورحمة الله وبركاته. እንደምን አላችሁ ጀማዓት الخير؟ ኢማንና ዲስታ ኢማንና ዲስታ ምን አከናኛችሁ? እስኪ ዲስታ ነው ዲስታ ወዴት ነው? ዲስታ የሰው ልጆች ሁሉ ምኞት ነው። በጥበብ ባህር ውስጥ ላለው ፈላስፋ ቀላልና የዕለት ተዕለት ህይወቱን ብቻ እስከሚገፋው ተራ ሰው፣ በአማረ ቤተ መንግስት ውስጥ ላለው ንጉስ፣ በጠባቧ የስራ ቦታው ላይ እስካለ ሰራተኛ ድረስ ሁሉም ሰው ዲስታን ይፈልጋል። ሳዑዲ ሄዴ ኢትዮጵያ ያለ መኪና ያለው በቅሎ ያለው ሁሉም ሰው ዲስታን እኩል ይፈልጋል። ዲስታ የምትገኘው የት ነው? ይህ ጥያቄ የሰው ልጅ ከጥንት ዘመን ጀምሮ ሲፈትን ኖሯል። ብዙዎቹ ያለ ቦታዋ ፈለጓት። እናም የብስ ላይ ሉል ፈለጋ እንደወጣ ሰው ልፋታቸው ፍሬ ሳይዝ ቀልባቸው ተሰብሮ ባዶ እጃቸውን ተመለሱ። ደስታን ፍለጋ ያልተሄደበት ቦታ የለም ማለት ነው። ስለዚህ ደስታ ከቁሳዊ ድሎት ውስጥ ይገኛልን? መኪና በመግዛት ቤት በመኖር ሳዑዲ በመሄድ ያኒ ምንፈልግበት ቦታ ላይ በመሄድና ምንፈልገውን ገንዘብ በማግኘት ደስታ ይገኝ ይሆንም? ሁላችንም ራሳችንን እንጠይቀው። የሰው ልጆች ከጥንት ጀምሮ ደስታን ከቁሳዊ ድሎት ከስጋዊ ስሜት ውስጥ ለማግኘት ሞከሩ፣ ግና አልተሳካላቸውም። ቁሳዊ ድሎት ብቻውን ደስታ ሊሰጣቸው አልቻለም። እንዲያውም አዳዲስ የድሎት አይነቶችን በፈጠሩ ቁጥር የሐሳብ ሸክማቸው የዚያን ያህል እየከበደ ይሄዳል ማለት ነው። ሰዎች ደስታን ከሀብት ውስጥ ከዓለማዊ ድሎትና ጸጋ ውስጥ ሊገኝ እንደሚችል ገመቱ። ነገር ግን የዜጎች የኑሮ ደረጃ ከፍተኛ የሆነባቸው ሀገሮች ተጨባጭ ሁኔታ ይህን ተስፋ የሚያመክን ነው። የዜጎቻቸውን ቁሳዊ ፍላጎት ቢያሟሉም የሚበላና የሚጠጣ ሞልቶ ቢትረፈረፍም ልብሱ መጠለያው መጓጓዣው ቢትረፈረፍም ሕይወት ገርና ቀላል ለስላሳና ጣፋጭ እንድትሆን የሚያስፈልጉ ነገሮች ቢሟሉም ዜጎቻቸውን በደስታ ማፍካት ግን አልቻሉም። በዚህች ዓለም ውስጥ አስከፊው ቅጣት ኢብኑ አልቀይም እንዳሉት የሐሳብ መበተንና የልቦና አለመረጋጋት እንዲሁም ድህነት አይን ላይ ሆኖ አብሮ መዋል ማደሩ ነው። የዱንያ አፍቃሪዎች በሷ ፍቅር የተቆራኛቸው ስካር ለአፍታ ቢለቃቸው ኖሮ ለያዛቸው ሰቃይ እርዳታ በጠየቁ ነበር። ብዙዎቹ ህመም ተሰምቷቸው በመጮህ ላይ ናቸው። ይህ የስነ ልቦና ቀውስ በሐዲስም እንዲህ ሲባል ተገልጿል። من كانت الآخرة همه جعل الله غناه في قلبه وجمع له شمله وآتته الدنيا وهي راغمة ومن كانت الدنيا همه جعل الله فقره بين عينيه وفرق عليه شمله ولم يأتيه من الدنيا إلا ما قدر له مجون على مقبو يادرق الله حابتون كقلب لا يادرق لتال ሐሳቡን ይሰበስብለታል። የዚች ዓለም ጸጋዎች ሳይወዱ በግዳቸው ይመጡለታል። ግቡ ይች ዓለም የሆነችበት ሰው ደግሞ ድህነቱን አላህ ባይኖቹ መካከል ያድርግበታል። ሐሳቡን ይበትንበታል። ከዚች ዓለም ጸጋዎች የተወሰነለትን እንጂ አያገኝም። ትርሚዚ፣ ኢብን ማጃህ ሌሎችም ዘግበውታል። የአድም ልጆች ሁለት ሸለቆዎች ወርቅ ቢኖረውም ሶስተኛን መመኘቱ አይቀርም ማለት ነው። የመርየም ልጅ ኢሳ አለይሂ ሰላም የዱንያን አፍቃሪ አስካሪ መጠጥ በሚጠጣ ሰው መስሎታል። በጠጣ ቁጥር ጥማቱ የበለጠ ይጨምራል ማለት ነው። ስለዚህ ደስታ የሚመነጨው ከውስጥ ነው። ደስታ የሚመነጨው ከውስጥ ነው ስንል ደስታ ከገንዘብ ብዛት ወይም ከስልጣንና ሹመት፣ ከልጅ ስጋዊ ስሜትን ከማርካት፣ በአጠቃላይ ከውጫዊ ነገሮች
አይገኝም። ደስታ ከውስጥ የሚሰማ ነገር ነው። የነፍስ መስከን፣ የቀልብ መረጋጋት፣ የልቡና መስፋት፣ የህሊና መርካት ነው። ደስታ ከውጭ ወደ ውስጥ የሚገባ ሳይሆን ከውስጥ የሚመነጭ ነው። እውነተኛ ደስታ ይህ ነው። ማንም ይህን ደስታ መስጠትም መንሳትም አይችልም። አንድ መልካም የአላህ ባሪያ ይህ የደስታ ስሜት ውስጣቸውን ባደመቀው ጊዜ እንዲህ አሉ፣ እኛ የምንኖረውን ደስታ ንጉሳን ቢያውቁ ኖሮ እሷን ለመንጠቅ በተዋጉን ነበር። ሌላኛው የአላህ ባሪያ በዚች አይነቱን ደስታ ሲያጣጥም እንዲህ ይላል፣ ለው ካነ አህሉል ጀና ፊ ሚስሊ ማ አና ፊሂ አልአነ ለካኑ ኢዘን ፊ ዒሸት ጢብ። የጀነት ሰዎች አሁን ያገኘሁትን አይነት ደስታ የሚያገኙ ከሆነ በእርግጥም በማራኪ ህይወት ውስጥ ናቸው የምልበት ቅጽበት አንዳንድ ጊዜ ያጋጥመኛል። አላህ ሱብሓነሁ ወተዓላ በሱረቱ ነህል ቁጥር 97 ላይ መን ዓሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ከወንድ ወይም ከሴት እሱ አማኝ ሆኖ በጎን የሰራ መልካም ኑሮን በእርግጥም እናኖረዋለን ይላል አላሁ ስብሓነሁ ወተዓላ። ይህ ጸጋ የተሰጡ ይህንን አይነት ጸጋ የተሰጡ ሰዎች በመከራ ያፌዛሉ። የቱን ያህል ቢከብድም በህይወት ይሳለቃሉ። ምን ያህል አስፈሪ ገጽታዋን ብታሳያቸውም በሰቃይ ያ አላህ በሰቃይ የፈላስፋ ሌሎችን የሚያስቆጭና የሚያስተክዘው መከራ ከእነርሱ ዘንድ ለአላህ ምስጋና የሚያስቸግር ጸጋ ይሆናል። የህይወት መከራዎችን ወደ ጸጋ የሚለውጥ ንጥረ ነገር የሚያመነጭ የተለየ መንፈሳዊ መሳሪያ ከውስጣቸው ያለ ይመስላል። በእርግጥ ቁሳዊ ነገሮች ደስታን በመስጠቱ ረገድ የተወሰነ ሚና እንዳላቸው መካድ አይቻልም። ደስታ መብቃያዋ የሰው ልጅ ልቦና ከሆነ ውሃዋና ምግቧ፣ አየሯና ብርሃኗ በአላህና በመጪው ዓለም ማመን ብቻ ነው። ኢማን በሰው ልጅ ልቦና ውስጥ የማይነጥፍ የደስታ ምንጮችን ያፈልቃል። ደስታ ለነዚህ ምንጮች እውል ሊሆን አይችልም። ደስታ ያለ እነዚህ ምንጮች እውል ሊሆን አይችልም። እነሱም የውስጥ መረጋጋት፣ ሰላም ማግኘት፣ ተስፋ መሆን፣ ተስፈኛ መሆን፣ የእርካታና የፍቅር ምንጮች ናቸው። ያ አላህ አላህ ሱብሓነሁ ወተዓላ ደስታን ይወፍቀን። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።